ጤና ይህ የርእዮት የመረጃ ሰዓት ነው ለዕለቱ ያዘጋጀናቸውን መረጃዎች ወደ እናንተ ማድረስ ጀምረናል በቅድሚያ ርዕሰ ጉዳዮቹን እንንገራችሁ በመቀለ ማረሚያ ቤት ተፈጠረ ስለተባለው ግርግር መረጃችን ተመልክቷል በኦሮሚያ ተቀሰቀሰ ስለተባለው አዲስ ግጭትና የአማራ ክልል ቢሮ በክልሉ ያለው ሁኔታ በመንግስት እንደሚባለው የተረጋጋ አለመሆኑን አስታውቋል ዝርዝር ይኖረናል አብን ለጠቅላይ ሚኒስትሩ ጥያቄ አላቀረብን ማለ በምክር ቤቱም ጥያቄን አላቀርብም ብሏል የምንመለከተው ይሆናል ለውድድር ኤርትራን ወክለው የሚሄዱ ስፖርተኞች ጥገኝነት መጠየቃቸው የተለመደ ሲሆን የኤርትራ መንግስት ከዓለም አቀፍ ውድድር ራሱን ማግለሉን አሳውቋል በአባይ ወንዝ ላይ የተገነባው ድልድይ መፍረሱ ተሰምቷል ዝርዝር ይኖረናል እነዚህንና ተጨማሪ ዘገባዎቻችንን እያደመጣችሁ ከርዮት መረጃ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን በመቀለ በማረሚያ ቤት በተነሳ ግጭት ታራሚዎች ተገደሉ በመቀለ ታራሚዎች ከሆኒ ቤት ለማምለጥ ባደረጉት ሙከራ አራቱ በጸጥታ ኃይሎች መገደላቸውን ተሰማ ቅዳሜ ሂዳር 1 ቀን 2016 ዓ ም ምሽት ላይ 125 የሚሆኑ እስረኞች ተረኛ የማረሚያ ቤቱ ጠባቂዎችን በማጥቃት በመቀለ ትልቁ ከሆነ ውህን ቤት ለማምለጥ መወክሯል ተብሏል የመቀለ ዞን ተብሎ በሚጠራው የከተማው ትልቁ ማረሚያ ቤት በታራሚዎችና በጠባቂዎች መካከል ግጭት መፈጠሩን ተሰምቷል ቅዳሜ ከምሽቱ 11 ተኩል 20 ፖሊሶች ላይ ጥቃት በመክፈትና የሶስት ህንፃዎች በር በመስበር ሊያመልጡ እንደሞከሩም የማረሚያ ቤቱን አስተባባሪ ኮማንደር ሚኒስትር አማኒኤል ፍትሀ ተናግሯል ታራሚዎቹ ከእስር ቤቱ ምግብ ማብሰያ ክፍል ቢላዋ በመውሰድ በፖሊሶች ላይ ጥቃት ሰንዝረው ለማምለጥ ቢሞክሩም 112ቱ በቁጥጥር ስር መዋላቸው ተዘግቧል ታራሚዎች እንዳያመልጡ ለማድረግ በተወሰደ እርምጃ አራቱ ህይወታቸው ማለፉን አስተባባሪው ተናግሯል ታራሚዎቹ ሞባይል ስልኮችን ወስዶ እንደነበርም ተገልጿል ዘገባው ሊያመልጡ ከሞከሩት ውስጥ 112 ታራሚዎች በቁጥጥር ስር መዋላቸውን ቢገለጽም ያመለጡ እንዳሉ ያለው ነገር የለም ሰዎቹ እንዳያመልጡ ለማድረግ በተደረገው ሙከራም አራት የጸጥታ ኃይል አባላት ከባድ ጉዳት ሲደርስባቸው ሶስቱ ደግሞ ቀላል ጉዳት እንደደረሰባቸው ተሰምቷል የማረሚያ ቤቱ ሰራተኞች ለሁለት ቀናት ከቅጥር ግቢው ሳይወጡ ቆይቷል ለማምለጥ ሞክሯል በተባሉ እስረኞች መካከል የተፈጠረው ግጭት እሁድ ለት መቀጠሉንም ተገልጿል በኦሮሚያ አዲስ ግጭት መቀስቀሱ ተሰማ የክልሉ ሆሩ ጉድሮ ለጋዞን ኡሙሩ ወረዳ አዋሳኝ በሆነው በአማራ ክልል ምዕራብ ጎጃም ቡሬ ወረዳ በተቀሰቀሰው አዲስ ግጭት የሰዎች ህይወት መቀጠፉ ተነግሯል ከአርብ ጥቅምት 30 ቀን 2016 ዓ ም ጀምሮ የታጠቁ አካላት በወረዳው ና በቆ በቆጣቦ በሚባሉ ቀበሌ ያታደረሱ በተባለው ጥቃት ቢያንስ የሰባት ሰዎች ህይወት ሲያልፍ ንብረት መዘረፉና ከሁለቱ ቀበሌ ሰዎች መፈናቀላቸው ተገልጿል ኗሪዎቹ ብሔር ተኮር ባሉት በዚህ ጥቃት የተፈናቀለ ማህበረሰብ በከፊል ወደ ሆሩ ለጋ እሙር ወረዳ ሲሸሽ በርካቶች ደግሞ በየጫካው ተበታት ነው እንደሚገኙ አመላክቷል በምዕራብ ጎጃም ዞን ቡሬ ዙሪያ ወረዳ ጣቦ ቀበሌ ነዋሪ አርብ ቀን ጀምሮ ተከስቷል ባሉት ግጭት ኢትዮጵያን ስለ ሰባት ሰዎች ህልፈት ምክንያት ሆኗል ጥቃቱ ብሔር ላይ ያነጣጠረ ነበር ያሉት አስቴት ሰጪው ጥቃቱን በፈጸሙ ታጣቂዎች ዘረፋና ወከባ ተከናውኗል ብሏል እኛ ከቅድማ ያታችን ጀምሮ ነው በዚህ ይኖር ነው ጥቅምት ሰላሳ አርብ ከቀኑ 6 ሰዓት ጀምሮ ድብደባው ቀጥሏል እኛ ሰላም ብለን በተቀመጥንበት ነው ፋኑ የተባሉ ታጣቂዎች መጥተው ተኩስ የከፈቱብን እርግጠኛ ሆኝ መናገር የሚችለው ቢያንስ ሰባት ሰው ተገሏል ብዙ ሰው ወሬት እንደገባ አይታወቅም ከብት የለም የቤት ዕቃ እንዳለ ጥቃቱን በፈጸሙት ታጣቂዎች ተወስዷል ሲሉም አስቴታቸውን አክሏል ሌላኛው አስቴስ ሰጪ ደግሞ ከሶንቶም ቀበሌ መሆናቸውን ገልጸው ከአርብ ጀምሮ ተከስቷል ያሉት የአካባቢው ጸጥታ መናጋቱን የገለጹልን ሲሆን የተፈጠረው ነገር ጣቦ በሚባል የበረሃ ቀበሌ ላይ ህዝብ እህላችንን ጭነን እንውጣ ሲሉ አቶ በሚል በተጀመረው ጸብ ውጊያ የተከሰተው በዚህ በሰንቶም ሁለት እስካሁን አስከሬን አልተነሳም ህብረተሰቡ አሁን ወንዙን በኋላም በምንም ተሻግረው ወደ ኦሮሚያ ክልል እየሸሹ ነው ብሏል ሌላኛው አሲ ሰጪም ከአርብ እኩለ ቀን የጀመረው አለ መረጋጋት በሁለቱ ቀበሌያት እንደቀጠለ ቢሆንም የደረሰልን የጸጥታ አካል የለም ብሏል እስካሁን ምንም ሳይቀር ንብረት ተዘርፏል ወጥተን ለመጠጋት መንገድ አስኪ በመሆኑ ህፃናት ይዘን ጫካ ላይነን ሲሉም ገልጿል እንደ አሴ በዚህ በቡሬ ወረዳ በተለይም ሰንቶም እና በቆ አቦ በተባሉ ሁለት ቀበሌያት በስፋት የኦሮሞ ተወላጆች ይኖራሉ የአርቡ ጥቃትም ድንገተኛ ነበር ያሉት አሴ ሰጪዎቹ አሁን ላይ ቤተሰብ ተበታት ነዋል ያሉት በምራብ ኦሮሚያ በተለይም አማራ ክልልን በሚያዋስኑ አካባቢዎች ላለፉት ጥቂት አመታት የተከሰተው ግጭት ለበርካቶች ህልበትና መፈናቀል ምክንያት ነበር በእነዚህ አካባቢዎች ከሰሞኑ ተፈናቃዮችን ወደ ቀያቸው ለመመለስ የሁለቱ ክልሎች አመራሮች ጥረት በማድረግ ላይ እንደነበሩ መዘገባችን ይታወሳል ይህ በእንዲህ ያለ መንግስት ኦነግ ሸኔ ብሎ ከሚጠራውና በሽብርተኝነት ከፈረጀው ቡድን ጋር ከፍተኛ የታጣቂ ቡድኑ አባላት እየተሳተፉ መሆኑን ተሰምቷል የኢትዮጵያ መንግስትና ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው ኃይል መካከል እየተካሄደ ባለው ድርድር አዎንታዊ መሻሻል ታይቷል ሲሉ የሽምግልና ቡድኑ ቅርበት ያላቸው ምንጮች ገልጿል የጠቅላይ ሚኒስትር አብይ አህመድ የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ና የፍትህ ሚኒስትር ጌዲዮን ጢሞቴዎስ በትላንትና ሁለት በድርድሩም ሆነ በአደራዳሪ ቡድኑ እምነት እንዳላቸው አሳይተዋል ተብሏል ከቀናት ቆይታ በኋላ ፓርቲዎቹ አሁን ያሉባቸውን ተጨባጭ ጉዳዮች ወደ መፍታት ተሸጋግሯል ባለፈው ሳምንት ከሁለቱም ወገኖች ከፍተኛ ወታደራዊ አመራሮች ጋር የጀመረው ድርድር በአምባሳደር ማይክ አመር የሚመራ ጋር የልኡካን ቡድን ና በምስራቅ አፍሪካ የልማት በይነ መንግስታት ኢጋድ በኬንያ ና ኔሮዌይ ከፍተኛ ዲፕሎማቶች የተሳተፉበት ነው ተብሏል የአማራ ክልል አስተዳደር በክልሉ ሰላም የለም ሲል አስታወቀ በአማራ ክልል የተፈጠረው የሰላም መደፍረስ የኑሮ ውድነቱን የመቀነስ ስራን አስተጓጉሏል ሲል የክልሉ ቢሮ አስታውቋል መከላከያና በክልሉ የሚገኘው አስተዳደር የህግ ማስከበር ብሎ የጠራውን እርምጃ ማጠናቀቁንና ፋኖን ወደ ተራ ሽፍታ ቀይሮ ያለው ቢልም ነባራዊ ሁኔታው ግን ይህንን የሚጻረር መሆኑን ይጠቁማሉ የክልሉ የንግድና ገበያ ልማት ቢሮ እንዳስታወቀው በአማራ ክልል ያለው ውጊያ ለስራው እንቅፋት ሆኖበታል በአለም ላይ ከተከሰተው የሸቀጦች ዋጋ ምናር ጋር ተጨማምሮ የኑሮ ውድነቱ በክልሉ ነዋሪዎች ላይ ከፍተኛ ጫና እያሳደረ መሆኑን የቢሮ ምክትል ኃላፊ ፈንታው ፈጠነ ገልጿል የሰላም መደፍረስ በንግድ ስርዓቱ ላይ ብልሹ አሰራሮች እንዲፈጠሩ አድርጓል ህገወጥ ኬላና ቀረጥ አንዱ ማሳያ ነው ብሏል በየቦታው ከተፈጠሩ ህገወጥ ኬላዎች በምርት አቅርቦትና ግብይት ላይ ችግሮች እንዲከሰቱ እያደረጉ መሆኑንም አብራርቷል ሲል አሚኮ ዘግቧል አቶ ፈንታው የተባባሴ የመጣው የኑሮ ድነት ለማስተካከል በክልሉ ሰላምን ማስፈንና ነጻ የምርት ዝውውር መፍጠር እንደሚያስፈልግ ማንስቷል በክልሉ ሰላም እንዲሰፍን ሁሉም ጥረት ማድረግ እንዳለበትም ሀላፊው ገልጿል የአማራ ክልል የሀገሪቱን አርባ በመቶ ምርት የሚሸፍን ቢሆንም ምርቱ ከሚመረትበት ቀበሌና ወረዳ ወደ ትላልቅ ከተሞች ነፃ የምርት ዝውውር ባለመኖሩ የኑሮ ድነቱ አርሶ አደሩን ጨምሮ በዝቅተኛ ገቢ የሚተዳደሩ የህብረተሰብ ክፍሎችን እየፈተነ ይገኛል ብሏል የኑሮ ውድነቱ አሁን ካለበት የባሰ እንዳይሆን በክልሉ ዘላቂ ሰላም ማስፈን የግብርና ምርቶችን ማሳደግና ነፃ የሆነ የምርት ዝውውር ስርዓትን በማስፈን ረገድ ሁሉም ባለድርሻ ሊሰራ ይገባል ብሏል አብን ለጠቅላይ ሚኒስትሩ ጥያቄ አላቀረብንም ማለ የአማራ ብሔራዊ ንቅናቄ አብን ነገ ህዳር 4 ቀን 2016 ዓ ም በህዝብ ተወካዮች ምክር ቤት ተገኝተው ምላሽና ማብራሪያ ለሚሰጡት ጠቅላይ ሚኒስትር አብይ አህመድ አስቀድሞ ጥያቄዎች አለመላኩን አሳውቋል የአብን የእንደ ምክር ቤት አባል አብባው ደሳለው አስቀድመን ያነሳናቸው ጥያቄዎች ባለመመነሳቸው ምክንያት ለምክር ቤቱ ጥያቄ አላቀረብንም ሲሉ ገልጿል በምክር ቤቱ ምላሽና ማብራሪያ በጠቅላይ ሚኒስትሩ የሚሰ የሚሰጥባቸው ጥያቄዎች አስቀድመው እንደሚላኩ ያስታወሱት የምክር ቤቱ አባል በዚህኛው ዙር ግን ጥያቄ እንዳላስገቡ ነው ያሳወቁት ስድስተኛው የኢፌድሪ ህዝብ ተወካዮች ምክር ቤት ሰውስተኛ መደበኛ ስብሰባውን ህዳር አራት ቀን ከጠዋቱ ሁለት ሰዓት ጀምሮ ያካሄዳል ተብሎ ይጠበቃል በዚህም መሰረተ ጠቅላይ ሚኒስትር አብይ አህመድ ከጠዋቱ ሁለት ሰዓት ጀምሮ በሚካሄደው የምክር ቤቱ አራተኛ መደበኛ ጉባኤ ላይ በመገኘት ለሚቀርቡላቸው ጥያቄዎች ማብራሪያና ምላሽ ይሰጣሉ ተብሎ ይጠበቃል ኤርትራ ከዓለም ዋንጫ ማጣሪያ ውድድር ራሷን አገለለች ኤርትራ ከሞሮኮ ጋር ልታደርገው የነበረው የመጀመሪያ ጨዋታ ቀና ሲቀሩት ከ2026 የዓለም ዋንጫ ማጣሪያ ውድድር ራሷን ማግለሏን ፊፋ አስታውቋል ኤርትራ ለምን ከውድድሩ እንደወጣች ምክንያቷን ግልጽ አላደረገችም ተብሏል በቡድን ኢ የተደለደለው የኤርትራ ቡድን ወደ መሮኮ እንዲጓዝ መርሃ ግብር ወጥቶ እንደነበር ዘግቧል ፊፋ ና የኤርትራ ብሔራዊ የእግር ኳስ ፌዴሬሽን ከ2026ቱ የዓለም ዋንጫ የመጀመሪያ ውድድር ራሱን ማግለሉን ማረጋገጥ ችለዋል ሲል ፊፋ ባወጣው መግለጫ አስታውቋል ፊፋ ሁሉም የኤርትራ ተጫዋቾች ተሰርዟል ብሏል የቀሪዎቹ ቡድን የአባላት ጨዋታ መርሃ ግብር አለመቀየሩንም ገልጿል በአለም አቀፍ ደረጃ የሚዘጋጁ የተለያዩ ስፖርታዊ ውድድሮች ላይ ኤርትራን ወክሎ የሚሳተፉ ስፖርተኞች ለውድድር በሚሄዱበት ሀገር ጥገኝነት ሲጠይቁ ይሰማል አሁንም የኤርትራ መንግስት ከውድድሩ ራሱን ያገለለበት ምክንያት በዚሁን ሌላ የተገለጸ ነገር የለም የ2026ን ዋንጫ አሜሪካ ካናዳ ና ሜክሲኮ በጋራ እንዲያዘጋጁት ፊፋ ወስኗል ፊፋ በዚህ የዓለም ዋንጫ ጨዋታ የተሳታፊ ሀገራትን ብዛት ከ32 ወደ 48 ከፍ እንዲሉ አድርጓል ጨዋታው በሶስት ሀገራት እንዲካሄድ በፊፋ የተላለፈው ውሳኔ የውድድሩን ድባብ ያደበዝዟል የሚል ቅሬታ አቀርበውበታል በሱዳን መዲና ካርቱም አባይ ወንዝ ላይ የተገነባው ድልድይ መፍረሱ ተገለጸ የካርቱም ውበት አንድ አካል የነበረው ይህ ድልድይ የፈረሰው በከባድ መሳሪያ ተመትኑ ተብሏል የሱዳን ብሔራዊ ጦርና ፈጥኖ ደራሽ ኃይል ለድልድዩ መመታት እርስ በርስ ተካሷል በጎረቤት ሀገር ሱዳን በብሔራዊ ጦርና ፈጥኖ ደራሽ ኃይሎች መካከል ጦርነት ከተጀመረ ሰባተኛ ወሩ ላይ ይገኛል ሁለቱ ተፋላሚ ኃይሎች ካሳለፍ ነው ሚያዚያ ወር ጀምሮ እየተዋጉ ሲሆን በ10 የሚቆጠሩ ዜጎች ሲገደሉ ከስድስት ሚሊዮን በላይ ሱዳናውያን ደግሞ ወደ ጎረቤት ሀገራት ተሰዷል እልባት ባልተገኘለት በዚህ ጦርነት በሀገሪቱ መዲና በአባይ ናይል ወንዝ ላይ በተገነባው ድልድይ ላይ በተፈጸመ የከባድ መሳሪያ ጥቃት ምክንያት ድልድዩ መፍረሱ ተገልጿል የሀገሪቱ ዋና ከተማ ካርቱምን ከኦም ዱርማን የሚያገናኘው ይህ ድልድይ ሻምባት የሚል ስያሜ ያለው ሲሆን አገልግሎት መስጠት በማይችልበት ሁኔታ መውደሙን ኤኤፍፒ ዘግቧል ድልድዩን ማን መታው የሚለው ጉዳይ እስካሁን ግልጽ ያልሆነ ሲሆን አንዳቸው በአንዳቸው ላይ ጣት ከመጠቆማቸው ባለፈ ሀላፊነት ሰዳ አካል የለም ተብሏል ይህ በእንዲህ እንዳለ በዳርፎር ግዛት በአንድ ቀን አንድ ሺህ ገደማ ሱዳናውያን ተገድሏል የተባለ ሲሆን ግድያውን በጀኔራል ሐምዳን ዳጋሎ የሚመራው የሱዳን ፈጥኖ ደራሽ ኃይሎች እንደፈጸሙት የሀገሪቱ ብሔራዊ ጦር አስታውቋል የሱዳን ፈጥኖ ደራሽ ኃይል የቀረበበትን ክስ ውድቅ ያደረገ ሲሆን አብዛኞቹን የሱዳን አካባቢዎችን በመቆጣጠር ላይ መሆኑን ገልጿል ከሀገሪቱ ጦር ሰራዊት ጋር እየተዋጋ ያለው የሱዳን ፈጥኖ ደራሽ ኃይል መላውን የሱዳን አካባቢዎችን እቆጣጠራለሁ ብሏል ደራሹ ምክትል ኮማንደር የሆኑት አብዱራሒም ሀምዳን ደጋሎ ኃይላቸው ወደፊት የሚያደርገውን ግስጋሴ አስቀጥሎ ሁሉንም የሱዳን ግዛቶችን በቁጥጥር ስር ያስገባል ብሏል የቡድኑ ምክትል ኮማንደር ይህን ያሉት ፈጥኖ ደራሽ ኃይሉ የአገሪቱን ጦር ኃይል ከሱዳን ሁለተኛ ትልቅ ከተማ ማስወጣቱ ከተገለጸ ከቀናት በኋላ ነው የፈጥኖ ደራሽ ኃይሉ ሰራዊት ኮራት ውጊያ በኋላ የአገሪቱን ጦር በማስወጣት የደቡብ ዳርፉር ዋና ከተማ የሆነችውን ኛላ ከተማን ይዟል ምክትል ኮማንደር አብዱራሂም ሀምዳን ደጋሎ በማዕከላዊ የዳርፉር ግዛት ከድል በኋላ ደስታቸውን እየገለጹ ለነበሩ ወታደሮች ንግግር ሲያደርጉ ወደ ተቀሩት ግዛቶችና የጦሩ ዋና መቀመጫዎችን ዘምታለን ፈጣሪ ከፈቀደ በቁጥ ጥራችን ስር እናስገባቸዋለን ብሏል የጀነራል ሐምዳን ዳጋሎ ወንድም እንደሆኑ የሚገለጸው የፈጥኖ ደራሹ ምክትል መሪ አብዱራሂም ኛላ ከተማን ለመያዝ የተደረገውን ኦፕሬሽን መምራታቸው ተገልጿል የሪዮት መረጃዎች አበቁ መልካሙን ተመኘን